ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬው ትምህርታችን ከብዙዎቻችሁ በደረሰኝ ጥያቄ መሰረት እድሜያችን እየጨመረ ሲመጣ ወደ 20ዎቹ አጋማሽ ስንደርስ አያይዘን አዘውትረን መመገብ ያሉብንን እድሜ የሚያለመልሙ 5 ንጥረ ነገሮች እንዲሁም እነዚህን ንጥረ ነገሮች ያዙ ምግቦች የምንመለከት ይሆናል። በጥሞና ካዳመጣችሁኝ ከእድሜ መጨመር ጋር ተያይዞ ሊከሰቱ የሚችሉ የጤና እክሎችን በከፍተኛ ደረጃ መከላከል የምትችሉበትን ጠቃሚ መፍትሄዎች፣ ዘዴዎች ታገኛላችሁ። የምንመለከታቸው ምግቦች ውስጥ ያሉ ንጥረ ነገሮች ምን ያህል ጠቃሚና አስፈላጊ እንደሆኑ እንዲገባን አያይዘን ከእድሜ መጨመር ጋር ተያይዞ የሚከሰቱ የሰውነት ለውጦችን ፊዚዮሎጂካል ለውጥን የምንዳስስ ይሆናል። እንደውል ጊዜውም የሚጠቅማችሁን ትምህርቶች ሳልሰስት በቅንነት ይዤላችሁ እንደመጣው እናንተም ሳትሰስቱ ይህን ቪዲዮ ላይክ በማድረግ ትምህርቱ ብዙ ሰው ጋር እንዲደርስ አብረን ተጋግዘን እናድርግ። ሌላው አጥብቄ የምጠይቃችሁ የዛሬው ትምህርት በውስጡ የብዙ ሰዎችን ጤና የማሻሻል የመቀየር አቅም ያላቸውን መረጃዎች ይዟልና ሁላችሁም ባካችሁ ሼር አድርጉት። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን ይባላለሁ። ቻናሌን ሰብስክራይብ በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በመለቃቸው ትምህርቶች የራስዎንና የቤተሰቦን ጤና ይጠብቁ። የመጀመሪያው እድሜያችን እየጨመረ ሲመጣ ወደ 20ዎቹ አጋማሽ ስንደርስ ሰውነታችን በበቂ መጠን እንዲያገኝ ማድረግ ያለብን አዘውትረን መመገብ ያለብን ንጥረ ነገር ቫይታሚን ዲ ነው። ለምንድን ነው ሰውነታችን በተሻለ ደረጃ ቫይታሚን ዲን እንዲያገኝ ማድረግ ያለብን? ሰውነታችን ከ90% በላይ የሚሆነውን በቀን ሊያገኝ የሚገባውን ቫይታሚን ዲ በራሱ ነው የሚያመርተው። ቆዳችን አካባቢ ካሉ ፋቶች በፀሐይ ብርሃን አማካኝነት በራሱ ያመርታል። ችግሩ እድሜያችን እየጨመረ ሲሄድ ሰውነታችን ቆዳችን ጋር ካሉ ፋቶች በፀሐይ ብርሃን አማካኝነት ቫይታሚን ዲን የማምረት አቅሙን እያጣ እየቀነሰ ይመጣል። አንዳንድ ሰዎች ላይ ይህ አይነት መቀነስ ከ20ዎቹ አጋማሽ ጀምሮ ሊከሰት ይችላል። ከዛም የተነሳ ሰውነታችን ላይ ከፍተኛ የቫይታሚን ዲ እጥረትን ያስከትላል። ይህ ደግሞ በሰውነታችን ላይ የተለያዩ ጤና እክሎችን ሊያስከትል ይችላል። ቫይታሚን ዲ በሰውነታችን ውስጥ በርካታ ስራዎችን ቢሰራም በዛሬ ትምህርታችን ላይ እድሜ ከመጨመር አንጻር የሚሰጠንን 2 አስደናቂ ጥቅሞች እንመልከት። እድሜያችን እየጨመረ ሲመጣ ቫይታሚን ዲ ይዘት ያላቸው ምግቦች አዘውትሮ መመገብ አንደኛ ለኦስቲዮፕሮሰስ የመጋለጥ እድልን በከፍተኛ ደረጃ ያስቀራል። ኦስቲዮፕሮሰስ ከፍተኛ የሆነ የአጥንት መድከምና መሳሳትን የሚያስከትል የጤና እክል ነው። ቫይታሚን ዲ ኦስቲዮፕሮሰስ የጤና እክልን የሚከላከለው ከምንመገባቸው ምግቦች በበቂ ሁኔታ ካልሽየምን እንድናስቀር ስለሚያደርግ ስለሚረዳ ነው። ሁለተኛ ቫይታሚን ዲ ከእድሜ መሄድ ጋር ተያይዞ የሚፈጠረውን ኢሚኖ ሲነሰንስ ይከላከላል። ኢሚኖ ሲነሰንስ በሰውነታችን ውስጥ ያለው በሽታ የመከላከል ስርዓት ከማሽቆልቆል ጋር ተያይዞ የሚከሰት ችግር ነው። በሰውነታችን ውስጥ ኢሚኒዮ ሲነሰንስ በሚከሰትበት ጊዜ ሰውነታችን በቀላሉ ለተለያዩ ጤና ችግሮች ተጋላጭ ይሆናል። ቫይታሚን ዲ በሚከተለው 2 መንገድ በሽታ የመከላከል ስርዓት እንዳይዳከም የማጠንከር ስራን ይሰራል። አንደኛ ቲ ሴል ተብሎ የሚጠሩ የነጭ ደም ህዋስ ክፍል የሆኑ በሽታ የመከላከል ስርዓት ላይ በቀጥታ የሚሳተፉ ህዋሳትን አክቲቬት የማድረግና የማንቃት ስራን ይሰራል። በሁለተኛ ደረጃ ሳይቶካይን ተብሎ የሚጠሩ መልእክተኛ ሞለኪውሎችን የመቆጣጠር ስራን ይሰራል። ሳይቶካይን ሞለኪውል በሽታ የመከላከል ስርዓትን የማንቃት ስራን የሚሰራ መልእክተኛ ሞለኪውል ነው። ከሚከተለው ምግቦች ቫይታሚን ዲን በከፍተኛ ደረጃ ሰውነታችን ማግኘት እንዲችል ማድረግ እንችላለን። አንደኛ አሳ፣ ሁለተኛ የእንቁላል አስኳል፣ ሶስተኛ የበሬ ጉበት። አሳ ማግኘት የማትችሉ ሰዎች የአሳ ዘይት ቆንጆ ምርጫ ነው። በቀን ውስጥ 1 ትንሿ ማንኪያ የአሳ ዘይትን መጠቀም ለሰውነታችሁ ከፍተኛ ቫይታሚን ዲን ያቀብላል። ሁለተኛ አዘውትረን መመገብ ያለብን ፋይበር ነው። ፋይበር ሰውነታችን ውስጥ ላሉ በተለይ ደግሞ የምግብ መፈጨት ስርዓት ውስጥ ላሉ ማይክሮባዮምሶች እንደ ምግብ እንደ ፕሪባዮቲክ ያገለግላል። ማይክሮባዮምስ ተብሎ የሚጠሩ በሰውነታችን ውስጥ ያሉ በትሪሊየን የሚቆጠሩ ህይወት ያላቸው ህዋሳቶች ናቸው። ባክቴሪያዎች፣
ፈንጋዮችና የመሳሰሉ ህዋሳቶች። እነዚህ ህዋሳቶች በሰውነታችን ውስጥ በርካታ ለጤናችን ጠቃሚ ሆኑ ስርዓትን ያካሂዳሉ። ኢንፍላሜሽንና የኦክሳይድ ውጥረትን ይከላከላሉ። ምን ማለት እንደሆነ ከዚህ በፊት በስፋት ተመልክተናል። ከዛ በተጨማሪ ለሰውነታችን ጠቃሚ ሆኑ ተለያዩ ሆርሞኖችን ያመርታሉ። ታዲያ እነዚህ ማይክሮባዮምሶች ህይወት ያላቸው ህዋሳት ስለሆኑ ለመኖር ለማደግ ምግብ ይፈልጋሉ። ለነዚህ ህዋሳቶች በዋነኝነት እንደ ምግብ ያገለግለው ፋይበር ነው። በውስጣቸው ከፍተኛ ፋይበር ያላቸው ምግቦች የሚከተሉት ናቸው። አንደኛ ምስር፣ ቀይ ምስር፣ ድፍን ምስር። ሁለተኛ የቺያ ዘር። ሶስተኛ አልመንድ። አራተኛ ተልባ። አምስተኛ ካሮት። ስድስተኛ አፕል ናቸው። ሶስተኛ እድሜያችን እየጨመረ ሲመጣ አዘውትረን መመገብ ያለብን ኦሜጋ 3 ፋቲ አሲድ ያላቸውን ምግቦች ነው። እድሜያችን ከፍ ያለ ሲመጣ ሰውነታችን ውስጥ ኢንፍላሜሽኖች የመፈጠር ድላቸው ከፍተኛ ነው። ለዚህም ዋነኛ ምክንያቱ የሚከተሉት ናቸው። አንደኛ ከላይ እንደተጠቀሰው እድሜያችን እየጨመረ ሲመጣ በሰውነታችን ውስጥ ያለው በሽታን የመከላከል ስርዓት የመዳከም አቅሙ ከፍተኛ ነው። በርግጥ ይህ አይነት በሽታን የመከላከል ስርዓት መዳከም አብዛኛው ጊዜ ሰዎች እድሜያቸው ወደ 50 እና 40 መጨረሻ ሲጠጉ ሲገቡ የሚከሰት ነው። ከላይ ኢሚኖ ሲነሰንስ ብለን የጠቀስነው ሁለተኛው ሴሉላር ሲነሰንስ መከሰት ነው። ሴሉላር ሲነሰንስ ማለት በሰውነታችን ውስጥ ያሉ ህዋሳቶች ራሳቸውን የሚተኩበትን የሞቱ ህዋሳቶች በአዳዲስ ህዋሳት የሚተኩበትን አቅምና ሂደት የማጣት እክል ነው። በሰውነታችን ውስጥ ያሉ ህዋሳቶች እንዲህ አይነት ስርዓት ውስጥ በሚገቡበት ጊዜ የሞቱ ህዋሳቶች በአዳዲስ ህዋሳት አይተኩም። እየሞቱ ያሉና እየተጎዱ ያሉ ህዋሳቶች በአዳዲስ ህዋሳት ስለማይተኩ ከፍተኛ የሆነ የነዚህ ህዋሳት መከማቸት በሰውነታችን ውስጥ ይከሰታል። በቀላሉ ኢንፍላሜሽንን ሊያስከትል ይችላል። ከነዚህ ሁለቱ ዋነኛ ምክንያቶች የተነሳ እድሜያችን እየጨመረ ሲመጣ ለኢንፍላሜሽን የመጋለጥ ድላችን ከፍተኛ ነው። በዚህ ወቅት ለሰውነታችን በቂ የሆነ ኦሜጋ 3 ፋቲ አሲድን ማቀበል ያለው ጥቅም ከቃላት በላይ ነው። ምክንያቱም በጥናት ከተመሰከረላቸው ኢንፍላሜሽንን በከፍተኛ አቅም ከሚከላከሉ ፋቲ አሲዶች መካከል ዋነኞቹ ናቸው። ኦሜጋ 3 ፋቲ አሲድን የሚከተሉ ምግቦች ውስጥ ማግኘት እንችላለን። አንደኛ አሳ። አሳን ማግኘት ማትችሉ ሰዎች የአሳ ዘይትን መጠቀም ትችላላችሁ። በዋነኝነት ኦሜጋ 3 ፋቲ አሲድን የምናገኘው ከአሳ ነው። ከዛም በተጨማሪ በጥቂቱም ቢሆን የሚከተሉት እጽዋቶች በውስጣቸው ኦሜጋ 3 ፋቲ አሲድን ይዘዋል። ተልባና የቺያ ዘር። ሶስተኛው አዘውትረን ሰውነታችን እንዲያገኝ ማድረግ ያለብን ቫይታሚን ቢ9 እና ቫይታሚን ቢ12 ናቸው። እነዚህ ሁለቱ ቫይታሚኖች በሰውነታችን ውስጥ በቂና ጤናማ የሆነ የዲኤንኤ ምርት እንዲኖር በማድረግ በሰውነታችን ውስጥ ጤናማ የህዋሳቶች መተካካት መባዛት እንዲኖር ያደርጋሉ። ህዋሳቶች የሚባዙት የሚተካኩት ዲኤንኤ በሚሰጣቸው ቀመርና ፕሮግራም አማካኝነት ነው። በሰውነታችን ውስጥ በቂ የሆነ የዲኤንኤ ምርት ከሌለ ጤናማ የሞቱ ህዋሳት በአዳዲስ ህዋሳት የሚተኩበት ዑደት አይኖርም። ሌላው እድሜያችን እየጨመረ ሲመጣ ከእድሜ መጨመር ጋር ተያይዞ ሰውነታችን ከምንመገባቸው ምግቦች ቫይታሚን ቢ12ን የማስቀረት አቅሙ ይቀንሳል። ለዚህ ዋነኛው ምክንያት እድሜያችን እየጨመረ ሲመጣ በሰውነታችን ውስጥ ያለው በጨጓራ አማካኝነት የሚመሰረተው አሲድ ሃይድሮክሎሪክ አሲድ ምርቱ ስለሚቀንስ ነው። የሚከተሉት ምግቦች ውስጥ ቫይታሚን ቢ12ን እና ቫይታሚን ቢ9ን እናገኛለን። በቫይታሚን ቢ9 ቢ9 የበለጸጉ ምግቦች የሚከተሉት ናቸው። ቆስጣ፣ የአበሻ ጎመን፣ ምስር ድፍንም ሆነ ቀይ ምስር፣ አቮካዶ እና ብሮኮሊ። በቫይታሚን ቢ12 የበለጸጉ ምግቦች የእንስሳት ተዋጽኦች ናቸው። የበሬ ጉበት፣ የዶሮ ስጋ፣ አሳና እንቁላል። በአራተኛ ደረጃ አዘውትረን መመገብ ያለብን ካልሽየም እና ቫይታሚን ኪ ነው። ከእድሜ መሄድ ጋር ተያይዞ ሊከሰት የሚችለውን የአጥንት መሳሳትና መድከም ለመከላከል ሰውነታችን በበቂ ሁኔታ ካልሽየምን እንዲያገኝ ማድረግ አለብን። ይህ ካልሽየም ደግሞ ቀጥታ አጥንት የሚጠነክርበት ክፍል ውስጥ ቦን ማትሪክስ ተብሎ የሚጠራ ውስጥ እንዲገባ ቫይታሚን ኬ አስፈላጊ ነው። ቫይታሚን ኬ እና ካልሽየምን የሚከተሉ ምግቦች ውስጥ እናገኛለን። በካልሽየም የበለጸጉ ምግቦች የአበሻ ጎመን ማታገኙ ሰዎች፣ ኬል፣ ቆስጣ፣
ቺዝ እና አልመንድ ለውዝ። በቫይታሚን ኬ የበለጸጉ ምግቦች ቆስታ፣ ብሮኮሊ፣ ኬል፣ ኬርማታጉኒሶች፣ ያበሻ ጎመን፣ አስፓራገስ እና ጥቅል ጎመን። የመጨረሻው አዘውትረን መመገብ ያለብን ፕሮቲን ነው። ፕሮቲንን በበቂ ሁኔታ ሰውነታችን እንዲያገኝ ማድረግ ጡንቻና አጥንት አካባቢ ያሉ ህዋሳትን ለማደስ ለማጠንከር የሚያገለግሉ አሚኖ አሲዶችን ሰውነታችን እንዲያመርት እንደ ግብአት ያገለግላል። በፕሮቲን የበለጸጉ ምግቦች የሚከተሉት ናቸው። አሳ፣ ዶሮ፣ ከዶሮ የዶሮ መላላጫ፣ እንቁላል፣ ምስር፣ ቀይም ሆነ ድፍን ምስር፣ አልመንድና የቺያ ዘር። እነዚህ ምግቦች አዘውትሮ መመገብ ከፍተኛ ጥቅም አለው። በዛሬ ትምህርታችን ላይ ጠቃሚ ሐሳቦችን ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ።